በጠቅላይ ሚኒስትር ዶክተር አብይ አህመድና በኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ የተመራ የፌደራልና የክልል ከፍተኛ ባለስልጣናት ልዑካን ቡድን በምስራቅ ሸዋ ዞን አዳ ወረዳና መቂ በክላስተር እየለማ ያለ የፓፓያና አቮካዶ ማሳ ተዘዋውሮ ጎብኝቷል። በክልል ደረጃ የፓፓያና አቮካዶ ምርቶችን ለገበያ የሚያቀርብ ተቋም ወደ ስራ እንዲገባ የማደራጀት ስራ መከናወኑን በጉብኝቱ ወቅት የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ ተናግረዋል። በክልል እነዚህ ምርቶች ወደ ገበያ ማዕከል የሚያቀርብ ኦሮ ፍሬሽ የሚባል ተቋም አደራጅተናል። ቦርዱን ዶክተር ግርማ ነው የሚመራው። ከመንግስት በጀት መድበናል። እነዚህ ሼር ሆልደሮች እንዲሆኑ ነው የምንሰራው። ወስደን ኮልድ ሼር ቢኖረን እንደዚህ አንቸገር። ኮልድ ሼር ስለሌለን እዚህ ላይ ከዚህ ላይ ካልተነሳ ይበላሻል። አርሶ አደሩ ምርት በስፋት እንዲያመርት መሬት ከሊዝ ነፃ እንዲያገኝ በማድረግ ወደ ኢንቨስትመንት እየገቡ ነው ብለዋል። አርሶ አደሩ ማዕከል ያደረገ አድርገን አርሶ አደሩ ከሊዝ ነፃ እንዲያገኝ መሬት አድርገን ቢዝነስ ፕላን የሚያዘጋጅ ግብርና ቢሮ ውስጥ ራሱን የቻለ ዲፓርትመንት ተዘጋጅቶ አሁን ወደ 7500 አርሶ አደሮች ከ30% በላይ ሴቭ አድርገው መሬት ወስደው ኢንቨስትመንት እየሰሩ ነው ያሉት። ከአርሶ አደሮች አትክልትና ፍራፍሬ መሸጫ ጋር ተያይዞ በተለያዩ አካባቢዎች የገበያ ትስስር እንዲኖር ሊስፋፋ ይገባል ያሉት ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። መሸጫ ቦታ ለገጣፎ ይኖር፣ ቡራዩ ይኖር፣ ሰበታ ይኖር፣ ዱከም ይኖር፣ አዲስ አበባ ይኖር፣ አዳማ፣ ሐዋሳ፣ ባህር ዳር ሁሉ ጋር ይኖር። እናንተ ደግሞ አይሱዙ ይኖራችሁ ጭናችሁ ወስዳችሁ አይሱዙ ላይ ቆማችሁ ሽጥ ትላላችሁ። ከጠፋ የመንግስት ቢሮ ላይ ያንተ ቢሮ ያንቲ ቢሮ ቅዳሜና እሁድ መሸጥ እኮ ነው። ያ ቢሮ ለህዝብ ካላገለገለ ምን ያደርጋል? ደሃ ሄዶ በትንሽ ገንዘብ ገዝቶ ካልተጠቀመ ጥቅም የለውም። ቢሮ ማለት ወረቀት የሚገላበጥበት ሳይሆን አቮካዶ የሚገላበጥበት መሆን አለበት። ያ ሲሆን ነው ሰው ሲጠግብ ሁሉ ይፈታል። አያስፈልግም ወረቀት ራሱ ከዛ በኋላ እና ከአንተና ከከበደ የሚፈልገው መፍትሄ በተለይም በኩታ ገጠም የግብርና ስራ ላይ ትኩረት በማድረግ ምርትና ምርታማነትን ማሳደግ እንደሚያስፈልግም ነው የተናገሩት። ለዚህም በመንግስት በኩል አስፈላጊው ድጋፍ ይደረጋልም ብለዋል። በግብርና ስራ ላይ የተሰማሩ አርሶ አደሮችን መንግስት አስፈላጊውን ድጋፍ ቢያደርግልን ከዚህ የተሻለ ምርት በማምረት አገሪቱን ተጠቃሚ ማድረግ ይቻላልም ብለዋል። የአገሪቱን የምግብ ዋስትና ከማረጋገጥ ባለፈ ለዓለም ገበያ ምርት ማቅረብ ይቻላል ነው ያሉት። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑካን ቡድን በምዕራብ አርሲ ዞን ሻሸመኔ ወረዳ የቦሎቄ ኩታ ገጠም ማሳን ጎብኝተዋል። በጉብኝቱ የክልል ፕሬዚዳንቶችና የሁለቱ ከተማ አስተዳደር ከንቲባዎች ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በምዕራብ አርሲ ዞን ሻሸመኔ ወረዳ ባደረጉት ጉብኝት እንደገለጹት የቦሎቄ ምርትን በማሳደግ የሀገር ውስጥ የምግብ ፍላጎትን በማሳካት ለኤክስፖርት መስራትም ያስፈልጋል ሲሉ ገልጸዋል። ወንቲ ላላጅርኩ አብዲ ጉዳን መጥቶራ እያየን ያለነው ነገር ትልቅ ተስፋ የሚሰጥ ነገር ነው። ይህ ክልል በአግባቡ አምርቶ ምርታማነቱን ማሳደግ ከቻለ አርሶ አደሮቻችን በምግብ ራሳቸው መቻል ብቻ ሳይሆን ሀገሪቱን ከድህነት መውጣት ትችላለች። ይህም ማለት በዚህ ሁኔታ ይህ ክልል ሀገሪቱንም መመገብ ይችላል። መመገብ ብቻም ሳይሆን ለገበያ ማቅረብ ይቻላል። ይህ ኃይል እንዳለ ደግሞ እየተመለከትን ነው። የጉብኝታችን ዋና ዓላማም የትኛው ቦታ ላይ መሰረተ ልማት አለ፣ የትኛው ቦታ ላይ ደግሞ የለም የሚለውን እንዲሁም የት አካባቢ በቂ ዝናብ አለ፣ የት አካባቢ ደግሞ በቂ ዝናብ አያገኝም የሚለውን ተገንዝበን የልማት ስራዎቻችንን ለቀጣይ እንድናቅድ ማዕከል ያደረገ ነው። በተለይም የውሃ አጠቃቀም ስርዓትን ይበልጥ በአግባቡ በመጠቀም እየተሰራበት ያለው ስራ ተጨባጭ ውጤት ማምጣት ችሏል ሲሉም ጠቅላይ ሚኒስትሩ ተናግረዋል። አርሶ አደሮችም በሄክታር 20 ኩንታል ምርት እያገኙ መሆናቸውን ተናግረዋል። ጀልቀበራ ካሴ ለፈናኖ ሄክታር ዲበሸኒ ክላስተር አንቆኔ በመጀመሪያ ዙር 500 ሄክታር መሬት በክላስተር አለማን። ኢዳው ከሚባለው ድርጅትም ምርጥ ዘር ወስደን ነው ያለማነው። በቂ ዝናብም ስላለ ጥሩ ምርት እናገኛለን ብለን አቅደናል። አሁን ከአንድ ሄክታር 20 ኩንታል የቦሎቄ ምርት እንጠብቃለን። የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ሽመልስ አብዲሳ 197,000 ሄክታር መሬት በቦሎቄ መልማት መቻሉን ተናግሯል። በተመሳሳይ በምስራቅ ሸዋ ዞን አዳሚ ቱሉ ጂዶ ኮምቦልቻ ወረዳ በክላስተር የለማ የስንዴና የበቆሎ ማሳ በልዑካን ቡድን ተጎብኝቷል። የውሃ ሀብትን በአግባቡ መጠቀም ከተቻለ በቂ ውጤት ማግኘት እንደሚቻልና በዚሁ ሁኔታ እየተሰራ እንደሚገኝም የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ሽመልስ አብዲሳ ተናግረዋል። እዚህ አካባቢ ለስንዴ የሚሆን አካባቢ አይደለም። በጣም ዝናብ አጠርና በጣም ደረቅ የሆነ አካባቢ ነው። አንዱ ይሄ ነው የሚለየው። ሁለተኛው መሬቱ ከዚህ በፊት በኢንቨስትመንት ስም ለማይሆኑ ሰዎች ይዘውት ነው የነበረው። በኢሪጌሽን ሰፖርት ካደረግ ነው እንደዚህ አይነት መሬቶች ማአት ነው ያሉት። እዚህ አካባቢ የምታዩት አብዛኛው በኢንቨስተር ተይዞ ታጥሮ ታጥሮ ያሉ ነገሮች ናቸው። አቮካዶ እዚህ መላይ ማምረት ይቻላል፣ ፓፓያ ማምረት ይቻላል። ማአት ነገር ካሽ ክሮፖችንም ሌሎችንም ማምረት ይቻላል ማለት ነው። ይሄ አካባቢ ዝናብ ካገኘ አጠቃላይ ከላይ በኋላ እናያቸዋለን። ከላይ ከቆቃ ጀምሮ ኦል ዘ ዌይ እስከ ታች እስከ ቅድም ያየ ነው
ከሱ በታችም ሻላ ሲራሮ የሚባል አካባቢ አለ። ይሄ አካባቢ በጣም ፈርታይል ለምርት የሚሆን ነው። ችግሩ አንድ ነገር ብቻ ነው፣ ውሃ ነው። ውሃ ደግሞ ለምሳሌ አዋሽን ዳይቨርት ማድረግ ከተቻለ እዚህ አካባቢ ያሉ ወንዞች አሉ እንደ ቡልቡላ እና ሌሎችም እነሱን ከዛ ውስጥ ማውጣት ከተቻለ እና ትሪትመንት በደንብ ሪጌሽን መስራት ከተቻለ ይሄ አካባቢ ከፍተኛ ምርት መስጠት ይችላል ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ የክልል ርዕሰ መስተዳደሮችን ያካተተ ልዑክ ቡድን ኦሮሚያ ክልል አርሲ፣ ምዕራብ አርሲና ምስራቅ ሸዋ ዞን በኩታ ገጠም የለማ የቦሎቄና ስንዴ ማሳን ጎብኝተዋል። በጉብኝቱ ላይ የተገኙት የክልል ርዕሰ መስተዳደሮችም በኦሮሚያ ክልል ውስጥ የተሰሩ ስራዎችን መጎብኘታቸው ትልቅ መነሳሳትን እንደፈጠረላቸው ገልጸዋል። የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ እውቀት በቴክኖሎጂ ካልተደገፈ ውጤታማ መሆን አይቻልም ያሉ ሲሆን ከጉብኝቱ ያገኙትን እውቀት ክልላቸው ላይ ለመተግበር ቁርጠኛ መሆናቸውን ገልጸዋል። ከዚህ ወሰድኩት አንዱ ልምድ አንደኛ እውቀት ያስፈልጋል። እንደዚህ አይነት ለውጥ ለማምጣት እውቀት ወሳኝ ነው። ይሄን የሚያውቁ የሚያስቡ መገኘት አለባቸው። ሁለተኛ ቴክኖሎጂ በጣም አስፈልጋኝ ነው። ቴክኖሎጂ ይሄ ከባት ካልተደገፈ እውቀት በቴክኖሎጂ ካልተደገፈ ይሄን ማግኘት አይቻልም። ሶስተኛው ደግሞ የአመራር ቁርጠኝነት ነው። የአመራር ቁርጠኝነት አስፈልጋኝ ነው እና የህብረተሰቡ ማንቃት ደግሞ ህዝቡን ማንቃት የቢዝነስ ኮሚኒቲ ሊሆን ይችላል፣ አርሶ አደሩ ሊሆን ይችላል፣ አርብቶ አደሩ ሊሆን ይችላል። በእኛ ኮንቴክስት ይህንን ወደ እንትን ብንቀይር ደግሞ እና በእውነቱ በጣም የሚያኮራና ደስ የሚል ስራ ነው። የጋምቤላ ክልል ርዕሰ መስተዳደር አቶ መዱ ኡጁሉ ክልላቸው የተሻለ አየርና ለም አፈር ቢኖረውም እስካሁን በዚህ ደረጃ አለማልማታቸውን ገልጸው ያዩት ነገር ትልቅ መነሳሳት እንደፈጠረላቸው ተናግረዋል። እስከ ዛሬ ጠዋት ብዙ ነገር ነው እየተማር ነው። የኦሮሚያ ምረት ከጋምቤላ ጋር ኮምፔር ስናደርገው የአየር ንብረቱም ሁሉም ነገር እኩል ናቸው። ልዩ የሆነው ግን የኦሮሚያ ማለት በሙሉ በስንዴ የተሸፈነ፣ የጋምቤላ ግን ሳር ብቻና መሬት ምንድን ነው ዛፍ ያለ ነው። ልዩነቱ ይህንን ነው። የአየር ንብረቱም ሁሉም ነገር እኩል ነው የምናየው። እዚህ ያየ ነው የወሰድነው ልምድ እዛም ከጀመር ነው እንደ ኦሮሚያ እንሆናለን የሚል እምነት ነው ያለን። የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ በበኩላቸው የቀሰሙትን ልምድ ለመተግበር ሰፊ እርሻ መሬት እንደሌላቸው ጠቁመው፣ ነገር ግን በክልሉ ካለው የስንዴ አቅርቦት ፍላጎት ጋር ተያይዞ የገበያ ትስስር መፍጠር እንደሚቻል ገልጸዋል። ከዚህ አቅርቦት ደግሞ ምንድን ነው ማድረግ የምንችለው? አቅርቦት እንዳለ እያየን ያለ ነው። ትስስር መፍጠር እንችላለን። የገበያ ትስስር መፍጠር እንችላለን። በእኛ አካባቢ በሐረሪ ክልል አካባቢ የስንዴ አቅርቦት በጣም ይፈለጋል። የኑሮ ውድነትም አለ። ከዛ አኳያ የገበያ ትስስሩን መፍጠርና በዚህ አጠቃላይ ነዋሪውን ተጠቃሚ እናደርግበት አጠቃላይ ሁኔታ ይኖራል ብዬ አስባለሁና ለማንኛውም አጠቃላይ ክልል ለክልል ያለው ትስስር መጠናከር አለበት ብዬም አስባለሁ።